የፔጅ ተከታታዮች እንኳን ደህና መጣችሁላለሁ። በድጋሚ ሰላምታዬን አቀርባለሁ። ዛሬ በጣም አጭር የሆነ ቪዲዮ ላቀርብላችሁ ነው የፈለግኩት። አቮካዶ በቀላሉ እንደምንጠቀም ማለት ነው። እንደዚያ ወይ እንደዚህ ያለ ቢላ ያስፈልገናል፣ ማንኪያ ያስፈልገናል። ሁላችሁም ኤክስፔክት እንደምታደርጉት እንደዚህ ከቆረጥኩ በኋላ ሁል ጊዜ ሳደርግ ለብዙ ጊዜያት ሳደርግ የነበረው ምንድነው በዚህ ማውጣት ማለት ነው። which is totally wrong ምክንያቱም የአቮካዶ ዋናው ጥቅሙ ወይንም ኢምፖርታንት ጌት ነው የሚገኘው ቆዳው ላይ ነው የሚገኘው። መቼም እስከነ ቆዳው እንበላውም አይደለ? ስለዚህ እንዴት እናደርጋለን መሰላችሁ? ይሄንን ለሁለት እንከፍለዋለን። ሌላ ይከፈልኩታል። ከዛ በኋላ ምንድነው የምናደርገው? ቀስ ብለን እንልጠዋለን። ምክንያቱም ተመልከቱት፣ you see እዚህ ጋር dark green ስትልጡት፣ አሁን ይሄኛው ነጭ ነው። ይሄ ፓርቱ ነጭ ነው አይደለ? ወይንም ወደ yellow ነጣ ወዳለ ወይንም ነጭ ወደ ሆነ ነገር ነው የሚያደላው። ነገር ግን you see ስትልጡት በጣም ግሪን ይሆናል። ይሄ ነው በጣም የኢምፖርታንት ፓርቱ። ይሄ ነው ጥሩ ፕሮቲን ፓርቱ። ጥሩ ፕሮቲን ሊሆን ይችላል፣ ፋት ሊሆን ይችላል። ብዙ ነገር ነው አቮካዶ ያለው። እሱ ማየት ከፈለጋችሁ ኢሚኒቲው ጋር ማየት ትችላላችሁ። እና ይሄ በጣም ዳርክ ግሪን ፓርቱ እንደዚህ የምናወጣው ከሆነ ማንኪያ የምናወጣው ከሆነ ምንድን ነው ጥቅሙን ትተን ዋናውን ነገር ኢምፖርታንቱን እንጥለዋለን ማለት ነው። ስለዚህ አቮካዶን ሁለተኛ በማንኪያ እንደዚህ አንዝቅም ማለት ነው። ከዛ ይልቅ ሙሉ ጥቅሙን ለማግኘት እንደዚህ አድርገን እንልጠዋለን ማለት ነው። ተመለከታችሁት? how it's green ነገር ግን በማንኪያ የምናወጣው ከሆነ በዚህ ማንኪያ የምንዝቀው ከሆነ እንደዚህ ያደረገን የምናወጣው ከሆነ ምንድነው ጥቅሙ የት ላይ ይቀራል? እዚህ ላይ ይቀራል ማለት ነው። ስለዚህ ጥቅሙን እናስቀረዋለን ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት በጣም ቀላል ቪዲዮ ነው፣ ግን በጣም ኢምፖርታንት ነገር ነው። ስለዚህ አቮካዶን በጥንቃቄ መጠቀም ከፈለግን፣ አቮካዶን እስከ ሙሉ ኒውትረንቱ መጠቀም ከፈለግን ምንድነው የምናደርገው? እንቆርጠውና አሁንም ድጋሚ ላሳያችሁ። እንቆርጠዋለን። በጭራሽ በማንኪያ እናወጣ። ቀስ ብለን ጊዜው የፈለገውን ጊዜ ይፍድ። ቀስ ብለን እንደዚህ አድርገን ቀስ አድርገን you see how it's green? በጣም ግሪን ነው እና ሞር ጥቅም ያለው ሞር ቫይታሚን ፋት ኤቭሪቲንግ ጥቅም ያለው ሚነራል ኤቭሪቲንግ ያለው እዚህ ላይ ነው ማለት ነው። ስለዚህ ጓደኞቼ ዛሬ በጣም ቀላል በሆነ ነገር ግን ሳናባክን ማለት ነው መግዛታችን አይቀርም አቮካዶ፣ መጠቀማችን አይቀርም አቮካዶ። ነገር ግን ለምን ዌስት እናደርገዋለን? ኢምፖርታንት ነው። ስለዚህ ዛሬ ያስተላለፍኩላችሁ መልእክት ወይንም ሼር ያደረኳችሁን ነገር ምንድን ነው? አቮካዶን በቀላሉ እንዴት መጠቀም እንችላለን? በቀላሉ መጠቀም ሳይሆን ዋይዝሊ እንዴት መጠቀም እንችላለን? ፕሮፐርሊ ወይንም በትክክል እንዴት ጥቅም ላይ ማዋል እንችላለን? ወይንም እስከ ሙሉ ጥቅሙ እንዴት ማዋል እንችላለን የሚል ነው። ይሄ ነገር ከጠቀማችሁ ለጓደኞቻችሁ ሼር አድርጉ። ዩቲዩብ ፔጅ አለኝ፣ ሰብስክራይብ አድርጉ። ኢምፖርታንት ኢንፎርሜሽን ነው ብላችሁ የምታምኑ ከሆነ ለጓደኞቻችሁ ሼር አድርጉ። ለዛሬ ሃው ቱ ዩዝ ሴፍ አቮካዶ ወይንም ሃው ቱ ዩዝ ፕሮፐርሊ አቮካዶ፣ በትክክል አቮካዶን ጥቅም ላይ መዋል የሚል ትምህርት ተምረናል። ስላያችሁኝ በጣም አመሰግናለሁ። መልካም ቀን ለሁላችሁ። ባይ።